አርበኛው ወታደሪ ሀገር አለኝታ ጥላት አደባይቶ ድባቅ የሚመታ መከታለ ሀገር ለወገን አለኝታ ደከመኝ የማውቅ ዘወትር ጧት ማታ ፍጹም ሳይበግረው የጠላት ድንፋታ ለሀገር ለወገን ሁሌ ቅድሚያ ሰጥቶ ሀገር ይጠብቃል ራሱን ሰውቶ ወላታው ዘከር ፍጹም አይረሳ አንበሳው ወደ ዘወትር ይወሳ ፋኖየው ይተወሱል ጊዜ ይነሳ ደጀን ሆኗልና ለነፍሱ ሳይሳሳ ባንዳ መጣ ቢሉት አይፈራም ገለ ያሳመነው ብርጌድ አለ ከኋላዬ ድንገር ወገን መተኮሱንማ ፈሪም ይተኩሳል ያሳመነው ብርጌድ የልብን ያደርሳል ያሳመነው ግልገል ኢትዮጵያን ጠብቁ ሁሌም በሀገር ነው አልማዝና ወርቁ ይሄ ጅማሬ ነው እናያለን ገና ያሳመነው ግልገል የሀገሩ ጀግና ባሳመነው ደም ላይ ተጽፎ ራያችን ነፃ እናወጣለን ኢትዮጵያ ሀገራችን አንሸሽም እንጂ ብንሸሽም ተጓደን ካሳመነው ሀገር ላስታ ላይ ተወልደን የወሎየው ነብር የላስታው አንበሳ ያሲሳይ ደባልቄ እንደምን ይረሳ ማረጉ ተማረ እንደምን ይረሳ አክተሟላ በቃ የባንዳ ራያችሁ አማራን ለማፍረስ ነበር ሐሳባችሁ የማይሆን ቅዠት ነው ከንቱ ነው ህልማችሁ ማረጉ ተማረ ሁሉ ጊዜ ተወስ አንገቱን የሰጠው እንደ ዮሐንስ አንተ ወሎ ፋኖ እንቅልፍና ተቀሌል ይተጉዘ አቀበቱን ወጣ ቁልቁላቱን ወርደ ወንዝ ሸለቆውን ድሩን አቆራርጠ አማራን ጠብቃት ስጋደም ገብረ ፋኖ ለሀገር እንጂ ለገንዘብ አይሞትም ምንም ባንዳ ይምጣ ሀገሩን አይሰጥም ያሳመነው ግልገል አይዞ በርታ በርታ ድል እናደርጋለን በእናት የዲፈንታ አማራ ሀገሬ እስኪያትከፊበት ፋኖ ይዋለልሽ ለክብርሽ የሚሞት ርስትን እንዳትሰጥም ቢበል አማራ ድሮም ባንተ ነበር ሀገሬ ተሰራ ወንበር ላይ ሆኖ ሆዳም ቢያስተቃኝ ሀገር አለኝታ እኔ ፋኖ ነኝ ኢትዮጵያ ሀገራችን አክብረን እንያዛት ያባቶቻችን ደም የፈሰሰባት ነው ኢትዮጵያ ሀገሬ የህይወት መደብነሽ በእናቴ ቴዎድሮስ ኑረሻል ተከብረሽ ጀግንነት እንደሆነ ያባቶቻችን ነው ህብረታችን ጸምቷል ድል መንሳት የኛ ነው ፋኖ ያማራው ፍራት ወደፊት ነው እንጂ አይፈራም ለሞት የባንዳዎች አሽከር እንደንጨት ሲማገድ ፋኖ አነደደና አደረገው አመጽ ይናው ፋኖ ማለት ቆፍጣና ወታደር በሀገር በትዳሩ የማይደራደር ይካዲ ባንዳን እንደምስስ ወገኔ ለአማራነት መሞት የለውም ኩነኔ አንተ ያማራው ፋኖ ኑርልኝ ዘላለም እንዳንተ ሀገር ወዳድ የለም በዚህ ቻለም ረጅም የለብን የታሪክ ሰባራ ፍራት የሌለብን የታሪክ ሰባራ ያሳመነው ልጆች እኛንን አማራ ፋኖ የጀግና ነው ሞትን የማይፈራ ሳይጨነቅ ቀረ በጠላቶች ሴራ ያሳመነው ልጅ ነን የሌለ ልዩነት አንሰጥም ኢትዮጵያ ለማይጠቅም ጠላት ኢትዮጵያ ሀገሬ ኩሪ ይገባሻል የፋኖ መገኛ መዲና ሆነሻል ይበትነን ሲያምረው ፖለቲካ ዘርቶ ፋኖየውን ቢያለ በጀግንነት ቆርቶ ፈጥን ከነገሩን ያባት አደራለን ባንዳን አስወግደን ፍቅር እንሰጣለን በደማችን ዝናብ ሳይርስ ረመጡ ርስትናን አንሰጥም ሱኖ ቢመጡ እንግዲህ አንራራም ግድ የለንም እኛ ታቀን ተነስተናል የሊት እንዳንተኛ አጥንቴም ይከስከስ ደሜም ይፍሰስላት ሀገሬን በጭራሽ አይደፍራትም ጠላት የተሰጠን ሀገር ዛሬ በነጻነት ሰው ተከፍሎበታል ከደምና ካጥንት እኔ ፋኖ ነኝ ስል ትደሰታለች የውስጥ መንፈሴ አማራናትና ስጋዬና ነፍሴ ፋኖ የጀግና ነው ከምንም በላይ ያማራ መከታ እሱ አይደለም ወይ ያማራነት ፍቅር የሌለው ሸራሪት ያደረበት ቀፎ ነው አማራ ማለት የወሳት መሰላል ገመር ነች ባለ ብዙ ቋንቋ ባለ ብዙ ዜማ አኩሪ ታሪካችን ባለም የሚሰማ የፋኖ ጎዳና መንገዱ የሰፋ ያሳመነው ልጆች ባለ ብሩ ተስፋ አረ እንዴት ያለ ነው የደረጀ ጥይት አረ እንዴት ያለ ነው የማረጉ ጥይት አረ እንዴት ያለ ነው የሸቱ ጥይት አረ እንዴት ያለ ነው የበለጠ ጥይት አረ እንዴት ያለ ነው የሲሳይ ጥይት አረ እንዴት ያለ ነው የበላይ ጥይት አረ እንዴት ያለ ነው የመለሰ ጥይት አረ እንዴት ያለ ነው የአምደ ብርሃን ጥይት አረ እንዴት ያለ ነው የሀብቴ ጥይት አረ እንዴት ያለ ነው የምስጋን ጥይት ግንባር ይባርካል እንደ ነፍስ አባት ማረጉ ተማረ ያማራው ኩራት ያሲሳይ ደባልቄ ያማራው ኩራት ሻለቃ ደረጀ ያማራው ኩራት መለሰ ገዳሙ ያማራው ኩራት መቶ አለቃ ምስጋና ያማራው ኩራት ያሻለቃ ሀብቴ ያማራው ኩራት አምደ ብርሃን ማሞ ያማራው ኩራት ያሻለቃ በላይ ያማራው ኩራት አወቀ ተስፋዬ ያማራው ኩራት ያሻለቃ ሸቱ ያማራው ኩራት
ወደፊት ነው እንጂ አይፈሩም ለሞት። በአባቶቻችን ደም የመጣውን ርስት አንሰጥም ኢትዮጵያን ለካዲ መንግስት። የአባታችን የማረጉ ተማረ እና የልጁ የእሰይ ደባልቄ መታሰቢያ የሚሆን ግጥም ይዤላችሁ ቀርቤያለሁ። የግጥሙ ርዕስ የማይካድ ቃል አለን። እስኪ በስመን ብዬ ልጀምር። ሰላምታ ከተቀመጥንበት ባለንበት ቦታ ለሀገር የቆመ የአማራ ፋኖ እየቀጠለ ነው በአንድነት ተማምኖ። የአባቶቻችን ትሩፋት ይዘን ነገም ለነጻነት እንሰዋለን። እኛም ለማይረሳው ላሳምነው ቃል ተኩሶም አይሽትም ታነነው ነፍጠኛ እውነት ተናጋሪ ለሀገሩ አቀኛ። ድሮ የሚታወቃን ከጥንት ከፊት የማይደራደር ሟች ነው ለእናት ዘንዘልማ መሬት ዘሩን የዘራው ዘንዘልማ መሬት ዘሩን የዘራው ላስታ ምድር ላይ አለ ጀግና ሰው። ዘሩም አልደረቀ አብቧን በአማራ አሸናፊ ያለሙ በምስራቅ አማራ ሞላ ደስየን ናሁ ሰናይ ጀግና ማረጉ ተማረ ጀግና ሰው አፈራ። እና ስትደፈር ለምን ነው እያሉ ሀገር ስትደፈር ለምን ነው እያሉ ልክ እንዳሳምነው መስዋዕት ከፈሉ። መጋቢት 30 ደሙን ያዘራው መጋቢት 30 ደሙን ያዘራው ማረጉ ተማረ የጀግና ዘር ነው። የማይካድ ቃል አለን ብሎ እየፎከረ ልክ እንዳሳመነው እውነት ተናገረ። ፋኖ የሚለው ቃል ትሩፋት ነውና አጥፉልኝ እያለ መጣ ብልጽግና። ያሳመነው ግልገል እኔ ፋኖ ነኝ የሀብት አባት እኔ ነኝ አለና ማረጉ ተማረ የላስታ ልጅ ጀግና ወደ አሳመነው ቤት መንገዱን አቀና። ሲሳይ ደባልቄንም ልጁንም ያዘና የማይረሳ ታሪክ ትሩፋትን ሰርቶ ድንግል ያመረ ላስታ ምድር ሙቶ የላስታ ልጅ ፋኖ ልጆችን አፍርቶ የእናት ሀገር ፍቅርን አሳያቸው ሙቶ። የማረጉ ልጆች ልበ ሙሉዎቹ 3 ክላሽ ይዘው ባንድ ተከማቹ። ማረጉን እያሉ ገብቷቸው እውነቱ ማረጉዬ እያሉ ገብቷቸው እውነቱ ያብይን ሰራዊት በድንጋይ እየመቱ በከዘራ ገብተው ክላሽ አነገቱ። ትሩፋትን ይዘው ልበ ሙሉነት ትሩፋትን ይዘው በልበ ሙሉነት ባንድ ተደራጅተው በሀቅ በቅንነት ይኸው አሉ ዛሬም እያስመሰከሩ በላስታ ምድር ላይ ዘሩን እየዘሩ። መጋቢት 30 ሰኔ 15 መጋቢት 30 ሰኔ 15 የጥቁር ቀን ሆኖ ሲገርፈን እሳት ጨለማውን ወጥቶ በመስከረም ወር ጨለማውን ወጥቶ በመስከረም ወር የማረጉ ልጆች መስለው ግምሽር አለን ሀገራችን ብለው ባንድ ቃል አለን ሀገራችን ብለው ባንድ ቃል ያባታቸውን ቃል አስታውሰዋል። ያብይን ሰራዊት ያቦኩ እንደ ጭቃ ያብይን ሰራዊት ያቦኩ እንደ ጭቃ የማረጉ ልጆች ነበልባል ሻለቃ መስከረም ጀምረው እያስመሰከሩ መስከረም ጀምረው እያስመሰከሩ ላስታ አሳመነው ኮርክ ብለው አበሰሩ። ታሳመነው ኮርክ ተወርዋሪዎቹ ሰባቱ ክፍለ ጦር የነበልባል ፍላጭ እንኳንስ ተኩሶ ቃላቸው አስደንጋጭ። 7 ቢሆኑ አንድ ነው ቃላቸው 7 ቢሆኑ አንድ ነው ቃላቸው በየሄዱበት ታሪክ ሰሪ ናቸው። ላስታ ምድር ላይ ታሪክ እየሰሩ ለቀጣዩ ትውልድ አሻራ እየጣሉ ለኢትዮጵያ አንድነት ለአማራ ነጻነት ዛሬም ይሄዋሉ። የማይካድ ቃል አለን የመጣ ከጥንት የማይካድ ቃል አለን የመጣ ከጥንት ያሳመነው ቃሉን አደራ ትርሱት። እንዳማረብን ሳንከፋፈል ይጠፋ የማይችል ታሪክን ጽፈን ለዳግም አድዋ ለመሆን ያብቃን። ስንት አንገታሞችን ስንት ጀግናተን ስንት አንገታሞችን ስንት ጀግናተን ቃላችን ክደን ወጥተን እንዳይቀናን ባለንበት ቦታ ባንድ ላይ ጸንተን የኢትዮጵያነት ትንሳኤ የአማራን ነጻነት ለማየት ያብቃን። እየጣነን ቢሆን እየተዋደቅነ እየጣነን ቢሆን እየተዋደቅነ ድልና ድል ሙሉ ህልም አለን። በረሃ ኖራለሁ አልገባም ከቤቴ በረሃ ኖራለሁ አልገባም ከቤቴ የወንድሞቼ ደም ሳይመለስ ከፊቴ የእህቶቼ ደም ሳይመለስ ከፊቴ። እኛም እንደነሱ እንጓደቃለን እኛም እንደነሱ እንጓደቃለን ከነሱ የቀረ ህልምና ዓላማ አለን። ከቁጥር ሳንጎል ሁነን በአንድነት ከቁጥር ሳንጎል ሁነን በአንድነት ጥላትን እያጠቃን እንሂድ ወደፊት። በወሎ በጎጃም በሸዋ በጎንደር በአራቱ ማቅጣጫ በወሎ በጎጃም በሸዋ በጎንደር በአራቱ ማቅጣጫ እየተያዘ ነው የጥላት አፍንጫ። 4 ኪሎ ገብተን አብይን ይዘን ያሳመነውን ደም እንመልሳለን። አብይን ሳንገለው ሳይሞት ካጠገቤ አልፈታም አልጥል ፍቄን ከወገቤ። እንደ አባቶቻችን ታሪክ አጽፈን እንደ አባቶቻችን ታሪክ አጽፈን ዳግም አድዋን ድል ለማየት ያብቀን። ነስ ነው አቀርባለሁ። ለተፈቀደልኝ አመሰግናለሁ። ስሜንም በቅድሚያ ጋብዛችኋለሁ። የአማራ ፋኖ ኤፍሬም እባላለሁ። ትንሽ ስነ ጽሁፍ ላነብቁም ያለው ከናንተ ማዳመጥን ይጠብቃለሁ። እንደ እግዚአብሔር ፈቃድ እሞክረዋለሁ።
እስኪ ተነስቼ የጀግና ስም ላንሳ መቼም የጀግና ስም ስለማይረሳ ሁልጊዜ ይኖራል ስሙ እየተወሳ ማረጉ ተማረ ያማረው አንበሳ ትቻል ሞትም ብሎ የታሪክ ጠባሳ ጥላት ቢመጣበት አድርጎ እንዳሰሳ ቁጭ ብሎ ጠበቀው አጉርሶ 30 ሲያነባብረው ዋለ ሬሳን ከሬሳ በዚያች ክፉ ቀን መጋቢት 30 ብልባል አለቀሰች እንባዋን አፍሳ ስለወደቀባት የጀግኖች ሬሳ የሲሳይ ደባልቄ ወጣቱ ጎረምሳ ማረግ ተማረ ጋር በድሉ ያፈርሙሳ ማረጉ ተማረ የሐምሌ ወጨፎ ጥላት ቢመጣበት እንደንባ ጽፎ በውሃጋኑ በላይ ጠበቃቸው አልፎ አጥመን ምን ወላከው ተራ ተራ ገርፎ ከዚህ ያደረሰው ብዙ ታሪክ አልፎ አረኛ ኑሮ መከራ ታቅፎ ይጥም ብጅላንፎ ብልባላኮ መጣ እጁን አንከርፎ የባለፈው ነው ማረጉ ተማረ ስንቱን አሳልፎ ስሙ በቀይ ቀለም በሰማይ ተጽፎ ይኖራል ዘላለም በፈጣሪ ታቅፎ እድሜው ገና ሕፃን በስጋ ተቀስፎ ሄደ ወደ ሰማይ ማረግ ተሰልፎ መቃብር ደጃፉን በሰሌን ቆልፎ እስኪ ልንገራችሁ ቁሜ በመድረኬ የፋኖ ማረጉን የሞቱን ታሪክ ይሄ የአማራ ሕዝብ ሁሌ ሲታወክ ማረጉ ተማረ ሲለከው አምላክ ለፋኖ ስራ ነው ቀና ነው ብሩክ የሞት ሚኒስተሪን አሰፋ በልክ ከመቃብር ደጃፍ ፋኖ ይታየኛል አሻግሬ ሳየው ማረጉ መስሎኛል አሻግሬ ሳየው ደረጀ መስሎኛል አሻግሬ ሳየው ሲሳይ ነው መስሎኛል መለሰ ገዳሙ ማንኩሽ ይመስለኛል አለ ብዙ ጀግና ከፊት ይታየኛል እሲ ከናለቤ ስልክ ልደውል የፋኖ ማያዋን ያስረዳን በቃል ያልታደለች ሀገር አማራ ክልል ምንም አይኖርባት ጀግና የሚባል ስንት ጀግና አለቀ ሕፃኑ ጉቡድ በዋርላ ደላንታ ውጫሌ አምባሰል በወሎ በሸዋ ጎጃም መተከል ጎንደርና ላስታ በራያ ዞብል በእነዚህ ሀገሮች ህዝቡ ሲበደል ፋኖ ጀግና ወጣ እስከመቼ ከቶ እንደዚህ ተብሎ ይሄ መንግስት ጋር ኑሯችን ተጓጉሎ በአማራ ክልል ውስጥ እናት አትኖር ተብሎ ፋኖን የወለደች እሙሃይናት ብሎ መለክሴን ገደለ አየር ድሮም ጥሎ እንደዚህ ሆነብን ጊዜው አዘን ብሎ ስሙ እየተጠራ ሳመነው ተብሎ አንወረው አማራን በስሙ ከልሎ ፋኖን ልጅ ወለደ በስሙ ወክሎ በጎጃም ዘመነ እምሬ በወሎ ወንድሙ በወሎ ይሽቀዳደማሉ እስከ 4 ኪሎ አብይ መሐመድ አብሮ ጨርቁን ጥሎ ወደኛ መጣብን ጉዱን አስከትሎ መቶ ተፈልፍሎ ሚኒሻ ጫጩት ጋር መቶ ተቀላቅሎ አሸተን ተራራ ከቆጥ ተንጠልጥሎ አመራ አማራቡ ላይ ከቆጥ ተንጠልጥሎ ደረቁን በቆሎ እየዋጠው ውሎ መቅደሱን አገማው ደረቁን ጥሎ የፋኖ ማለት ኮርቶ ተንጠብልሎ ያሳመነው ጽጌን ፈለግ ተከትሎ ለሀገሬ ብሎ ቀረበፋ ብሎ ማረጉ ተማረ የጦሩ ገበሬ ጥላትን የሚገል አሯሩጦን ላውሬ ጀግነት ጠይቆ ከፋኖ ከምሬ ፈክሮ ተነሳ ልሞት ለሀገሬ ከወንድሞቹ ጋር ልሙትን ያብሬ ብሎ ተሰለፈ የጦሩ ገበሬ በስሙ ተተካ ብዙ ጀግና ዛሬ እንዴት ብሎ ይሆን የማረግ ጎፈሬ ሁልጊዜ በኖረ ለሀገር ለክብሬ ወታደር መቃብር ስራ ቢፈልግ ሻለቃ ተብሎ ተሰጠው ማረግ የወታደር ስጋ መህርና በልግ የወታደር ስጋ መህርና በልግ አሞራ ለቀሙ በጫካ በርግ መርዶዶ ምን ጊዜም የኛ ፋኖ ሰርግ የማረግ ጎፈሬ ይመስላል ምሽግ ያለቤ ጎፈሬ ይመስላል ምሽግ የፋኖ ጎፈሬ ይመስላል ምሽግ ወንበት ይጎረጎር ወት የሚታደግ አፈር እንዳይነካው እንዴት እናደርግ እስኪ ስለፋኖ ትንሽ ላውራ ቁሜ እንዴት እንደሆነ የስሙ ትርጓሜ ፋኖ ማለትማ አማራው ወንድሜ የክፉ ቀን ደራሽ የሚያልፍ በደል ስሞት የሞተልኝ በጥላት ታመሜ ባብይ በሽታ በስቃይ ከርሜ አለሁኝ ለጊዜው በፋኖ አገግሜ የአማራ ልጅ ፋኖ በችግር ደራሺ ጥላትን ተዋጊ አንጥሮ ተኳሺ ይሄ ፋኖ ማለት የውቀት አዳራሺ ጧት ወደ ዘመቻ ከሰዓት ቀዳሺ ወኔና ጀግንነት ከአባቶች ወራሺ እንኳን ታጥቆ ታይቶ ስናይፐር ክላሺ ራት ገደል ገባ ወደ ኋላ ሲሸሺ አንቺ የአማራ እናት ባለ ተስፋ ነሽ አይዞሽ አይክፋሽ ሳይሞት አይክድሽም ይፋኖ ልጅሽ በእምነቱ የጸና በሃይማኖትሽ ሚኒሻና ፖሊስ ሁለት ልጆችሽ ጊዜው ሲያዘነብል በብር ለወጡሽ በብር ቀየሩሽ ጠብተውት ያደጉት ይፋረድ ጡትሽ መሰረተ ፋኖ አርአያ ለኩሉ ማረጉ ተማረ የጸና በቃሉ
የናቡቴ ልጆች ፋኖዎች በሙሉ የናቡቴ ልጆች ጓደኞቹ ሁሉ ርስት ጉልታችን አንሰጥም እያሉ ይሄው ታጥቀው ወጡ እየተጋደሉ። አገሬ አይናቡግና ላስታ ላሊበላ ብዙ ጀግና ወጣ አንገታም ሸበላ ነፃ የሚያወጣ አማራን በመላ። አገሬ ደጎሳይ አገሬ ብልባላ አገሬ ዳቢ አገሬ ጋግዚብላ አገሬ ጎንደር ከጎጃም ዳንግላ ሸዋ መራቤቴ ተንተንና መቅደላ ደሴና ወልደያ ደላንታና ወርላ በአራቱም ማዕዘን አማራው ጠቅላላ ግፋ በል ወደፊት ከእንግዲህ በኋላ በመከራ አዳራሽ በስቃይ ይግባላ መኖር የለብንም አማራው በመላ። የአማራ ልጅ ፋኖ ጀግናው ቀበጥባጣ ልቡም አይጨነቅ ሞተ ሆምጣጣ አማራውን ጥላት መድረሻ የሚያሳጣ ሚኒሻና ፖሊስ አንዳንድ ለቅማጣ በሆዱ ተገዝቶ በዋሪጣ ቂጣ የእናቱን ልጅ ፋኖ ሊጓጋ እኮ ወጣ። ውርደት ነው የሚሆነው በኋላ የሱውጣ ፋኖ ይሰቅለዋን ዘልዝሎ እንደ ቋንጣ። መቼም አንላቀቅ የመጣ ቢመጣ ኢትዮጵያ እናታችን እህት እየሉጣ እኛን አሳደገች ሁልጊዜ አፈርግጣ በብልጽግና ውርጭ ስትኖር ተንቀጥቅጣ ባሳመነው ምስራቅ ፋኖ ፀሐይ ወጣ ባሳመነው ምስራቅ ፋኖ ፀሐይ ወጣ። አመሰግናለሁ።